አክብሮታ የሰላምታችን በያላችሁበት ሲድረስ የተወደዳዊ ሸገር ሳይምስ ቤተሰቦች እንዴት ናችሁ ዕለታዊ የመረጃ ጥንቅራችን ኖት ጀምሯል። ዛሬ ሞት 12 ቀን 2015 ዓ ምት የተሰሙ አገርኛ መረጃዎችን በጥንቅራችን የምናስደምጣችሁ ይሆናል እንደተለመደው እየሰማችሁ ነብራችሁ እንድትቆዩ በአክብሮት ጋብዝናል በቅድሚያም አበይ ነጥቦች ሁለት ቀናትን ካስቆጠረው የብልጽግና ፓርቲ አማራ ክልል ቅርንጫፍ የነበረው ትንቅንቅና ሾል ከወጡ መረጃዎች የነ ዶክተር ይልቃልና ዝቅተኛው አመራር ፍጥጫ በአንድ በኩል ጠቅላይ ሚኒስትር አብይ እና ሌሎች የፓ ፓርቲ ከፍተኛ መሪዎች የፈሩት ኃይል በሌላ በኩል ተነስተዋል ዝርዝሮቹን የምናስደምጣቸው ይሆናል የባህር ዳር ዩኒቨርሲቲ ምሁራን ለብልጽግናዎች ያስተላለፉትን እጅግ ወሳኝ መልእክትን በመረጃ ጥንቅራችን እንመለከታለን እስከ ፍጻሜው ድረስ እየሰማችሁን ቆዩ ወዳጅነታችሁን አጠናክሩ ስንል በአክብሮት ጋብዘናል ወደ ጉዳያችን አመራን ይህ ኮንፈረንስ ዋነኛ ዓላማው ብልጽግና የገጠመውን የህልውና ስጋት መቀልበስ እንደሆነ በይፋ ተነግረዋል ከዚህ ውጭም የአማራ ብልጽግና አመራር ከፓርቲ አፈንግጦ እንዳይወጣ አፋጣ ማሰሪያ ግዳጅ ማስታጠቅ እንደሆነ ነው ከፈረሱ አፍ የሰማ ነው በአማራ ብልጽግና ፓርቲ መሪነት እየተካሄደ የሚገኘው ከላይ ኮንፈረንስ ህዝብ ቁጣ እያሰማ በሚገኝበት ሰዓት መጀመሩ እጅግ ወሳኝ ወቅቱን የጠበቀ ስብሰባ ቢሆንም ድብልቅልቅ አቋሞች ይዘው እንዳይወጡና ህዝባቸው መልሰው እንዳይጎዱ መጠንቀቅ አለባቸው እየተባለ ነው ገና ከጀምሩም የነዶክተር ቃልና ዝቅተኛው አመራር ፍጥጫ በአንድ በኩል ጠቅላይ ሚኒስትር አብይ አህመድ ና ሌሎች የፓርቲ ከፍተኛ መሪዎች የፈሩት ኃይል በሌላ በኩል መነሳቱ ይህንን ስጋት ለማንጸባረቅ በቂ ምክንያት ሆኗል በሁለት ቀኑ ከባህር ዳር ምክር ቤት ኮንፈረንሱ ብለው ጠቅላልስ የተሰሙ ጉዳዮችም እነዚህ ናቸው ከላይኛው የብልጽግና ፓርቲ ቅርንጫፍ እንደወረደ የቀረበው አጀንዳ በፌዴራል መንግስት አልቃ ገብነት የተጀመረው የህግ ማስከበር ዘመቻው ተጠናክሮ መቀጠል አለበት ጽንፈኛ ኃይሎችን መታገስ የለብንም ይህንን ስናደርግ ግን በጥንቃቄና ብልጽግና ህዝባዊ መሰረቱን እንዳይለቅ በጥንቃቄ በመስራት ነው ሲሉ ተደርጎ አማራ ክልል ላይ የሚታየው አደገኛ እንቅስቃሴ በመጀመሪያ የሚበላው አመራሩን እንደሆነ ከአንዴም ሁለት በተከሰቱና በተቀጠፉ የሚያስቆጩ የአመራር ግድያዎች ማስረዳት ይቻላል አሁንም እነዚህ እንቅስቃሴዎች የአማራን መሪ ካልገደለ የሚል አዝማሚ አላቸው ይህንን እንቅስቃሴ ከተቻለ ማስተካከል ካልሆነ ግን የግዴታ መግራትና የአማራ ክልል መንግስት በሚመራው ግዛት ውስጥ ህግ ማስከበርና መቆጣጠር ወይንም ሞኖፖሊ ኦፍ ቫይለንስ አሳልፈን መስጠት የለብንም የሚል አጀንዳ ነበር ያቀረቡት ከዚህ ውጭ የፖለቲካ ሳይንስ ምሁራን ፕራቬታይዚንግ ቫዮለንስ ሲሉ የሚጠሩትና በቡሩንዶችና መደበኛ አደረጃጀቶች እጅ የጦር መሳሪያ እንዲከማች ና ለክልሉ መንግስት ስጋት እንዲሁም መፍቀድ ፈጽሞ የለብንም ሲሉ ያቀረቡት አቋም ነው ለጉዳዩ ቅርበት ያላቸው ምንጮች ባደረሱ መረጃ መሰረት በአማራ ክልል ያለውን እንቅስቃሴ በተመለከተ የፌዴራል መንግስትና የክልሉ አመራሮች ያላቸው አቋም ለየቅል ነው ጠቅላይ ሚኒስትሩን ጨምሮ የፌዴራል መንግስት አመራሮች የአማራ ክልል ታጣቂዎችን ከኦነግ ሸኔኮ ይመለከቷቸዋል ይህ ብቻ አይደለም በምሁራን በብልጽግና ፓርቲ በመንግስት ውስጥም ጭምር እንዲሁም በሃይማኖት ተቋማት አዲስ ውስጥ ባሉ ከፍተኛ የህዝብ መሰረት ጠቅመው የብልጽግናን መንግስት በኃይል ሊያስወግዱ ይችላሉ የሚል እጅግ ጣሪያ የነካ ስጋት አለባቸው ይህ ስጋት ደግሞ እጅግ ራውጥቶ ከጋዜጣ እስከ ምሁር ከተራ ወጣት እስከ ፖለቲከኛ ድረስ በመፈንቀለ መንግስት ጠርጥረው ብዙዎች ዛሬ ላይ ውህኒ ቤት ይገኛሉ የክልሉ መንግስት አመራሮች ግን ትጥቅ ይዘው የሚንቀሳቀሱ ቡድኖችን ወይንም በአብዛኛው ፋኖችን በተመለከተ በዚህ መጠን የተለጠጠ ስጋት የለባቸውም ይባላል ምንም እንኳን አመራሩ ልንገደል እንችላለን የሚል ስጋት ቢኖርባቸውም ፋኖዎቹ ወጣቶች የያዙት ጥያቄ ከእነሱ ጋር ብዙም የማይለያይ ለማታገል ብዙ ርቀት የሌላቸው አቋሞች እንደሆኑ ነው የሚከራከሩት ነገር ግን ጸንፊ ወጣም ጠላት የሚያበዛ የራሱን መሪ ቀንጥ ሰጣለው በሚል በሽታ የተለከፉ የአማራ ተወላጆች በጋዜጠኝነትና አክቲቪስትነት ቀሚስ የተደበቁ ትላላኪዎች ከዚያም አማራው ገዳይ ሟችና ሀዘንተኛው ጠላት የጠላት ስለላ ሰለባ እንዲሆን የሚያደርጉ እንዳሉ ሁሉም የሚያውቀው ሀቅ ነው ማለት ነገሩን ግልጽ አድርገዋል በባህር ዳሩ ኮንፈረንስ የሁለት ቀናት ውለው ኮንፈረንሱ ከተሳተፈው በሺ የሚቆጠር የብልጽግና ካሪ ውስጥ በአብዛኛው የወረዳና የዞን መዋቅሩ ምላሽ በወሳኝ ጉዳዮች ላይ ቢስማማም ጠቅላይ ሚኒስትር አብይ አህመድ ና ሌሎች የፓርቲው ከፍተኛ መሪዎች የፈሩት ኃይል ተፈጥሯል የተባለው ይህ ኃይል ቀደም ሲል አዲስ አባ ላይ ብልጽግና ፓርቲ ከድቶ ኢ መደበኛ ብድኖቹን ተቀላቅሏል ከእጃችን ወጥቷል የሚሉ ክሶች ቀርበውበት እንደነበረ ምንጮች ይናገራሉ በዚህ ኮንፈረንስ ከከፍተኛ አምራሩ የቀረበውን አጀንዳ በተመለከተ በሰጡት ምላሽም አጀንዳ የተሰጣችሁ የክልላችሁ ነባሪያ ሁኔታ ሳት መረምሩ እናንተ ብቻ አጨብጭባ ተገባችሁ ተስማምታችሁ እየመጣችሁ እኛ ላይ አትጫኑብን ችግር ሲፈጠር ድምጻችሁን እያጠፋችሁ ሀገር ጥላችሁም እየፈረጠጣችሁ ከችግሩ ጋር አጋፍጣችሁን እኛን ነው በጦርነቱ ሰዓት አዋጅ አስነግረን ድረስልን ካልነው ህዝብ ጋር እየተቃቃረን ነው ውሳኔ ሲተላለፍ እኛም የምንሳተፍበትና ሀሳብ የምንሰጥበት መሆን አለበት ሲሉ ሞግተዋል በዚህ ኮንፈረንስ በአጠቃላይ የታችኛው መዋቅር እሾ ሆኗል ስብሰባው ፈታኝም ነበር ተብሏል የላይኛው መዋቅር ተጨንቋል ይህ እጅግ በርካታ ትኔታችን የብልጽግና አመራር ከእጃቸው እንዳይወጣም ከፍተኛ ጥንቃቄ የተሞላበት ኮንፈረንስ እያካሄዱ ነው በሚል ምንጮች ይፋ አድርገዋል ከአመራር ስብሰባ በኋላ ደግሞ የአዋራ ስልጠና ይቀጥላል ተብሏል ፓርቲው ተስፋ የጣለባቸው አስር የማይሞሉ የአማራ ብልጽግና መሪዎች በአንድ ወቅት የማዕከሉን ስልጣን ተስገብግቦ ሊወስድ አሰብስፈዋል በሚል የሚተቸው ኦሮሚያ ብልጽግናን የሞገተ መግለጫ ሲያወጣም እጅግ በርካታ ሰው ድጋፍ ሰጥቶት አበጀ ብሎት ነበር ከሰሞኑ የብልጽግናን አጀንዳ ተቀብሎ የአማራ ብልጽግናን መዋቅር ለማጥመቅ ስራ ጀምሯል ሲባል ደግሞ ድጋፍ ሁሉ የበጋጉም ሆኖ ተበትኗል የአዝማሚያ ደግሞ ከህዝባቸው እንዳይነጥላቸው ስጋትም ጥንቃቄም እያካሄዱ እንደሆኑ ነው የገለጹት የባህርዳር ዩኒቨርሲቲ ሞራል ለብልጽግናዎች ያስ ያስተላለፉትን እጅግ ወሳኝ መልእክት ስንመለከት ረዳት ፕሮፌሰር አማኑኤል አህዱ ባህርዳር ዩኒቨርሲቲ የፖለቲካ ሳይንስና አለም አቀፍ ግንኙነት መምህር ናቸው አማኑኤል እንዳሉት የአማራ ህዝብ ያነሳቸው ተደጋጋሚ ጥያቄዎች በጊዜው አልተመለሱም በብልጽግና ፓርቲ መሪነት እየተካሄደ የሚገኘው ክልላዊ ኮንፈረንስ ህዝብ ቁጣ እያሰማ በሚገኝበት ሰዓት መጀመሩ እጅግ ወሳኝ ቢሆንም ለጥያቄዎቹ መልስ ለመስጠት ግን የግዴታ የብልጽግና አመራሮች ተናበው መስራት ይገባቸዋል ነገር ግን አሁን እየታየ ያሉ አካሄድ እንደዚህ አይደለም ይላሉ ይህ ህገ መሬት ላይ ባለው እውነት ከተመለከት ነው የነጣጥለውን ህዝብን ብቻ ሳይሆን አምራሩንም ነው የብልጽግና መሪዎች በተደጋጋሚ የሚያወጡት መግለጫ አልተናበበና እርስ በርሶ የሚጣረሱ ነው የሚሉት ኤፍሬም አሃዱ ፈጽሞ አይደማመጡም የሚባልበት ደረጃ ላይ ደርሷሉ ማለት ነው የጠችት እነዚህ መሪዎች እንደ አንድ የፖለቲካ መሪ አጀንዳቸውን እንኳን በሚገባ አያውቁም የሚሉት ምሁሩ እነዚህን ጥያቄዎች ለመመለስ ሌሎች ክልሎች አብረው መንቀሳቀስ ይገባቸው ነበር ሲሉ ሞግተዋል ብልጽግና አንድ ወጥ አገራዊ ፓርቲ ካለ አንድ ክል ላይ የሚፈጠርን ችግር በጋራ መፍታት ነበረባቸው ነገር ግን የሚታየው በሚፈጠረው ግር የፖለቲካ ድርፍ ለማግኘት መሯሯጥ ብቻ ነው ሲሉ ተንትነዋል ራሳቸው የብልጽግና መሪዎች ህዝቡ የጠቂነት ስሜት እንዲያድርበት እየተደረገ ነው አማራ መሪ እንዳይኖረው እየተሰራ ነው የሚል ንግግር ማሰማታቸውን የሚገልጹት ረዳት ፕሮፌሰሩ መልእክታቸው አንድም ለህዝቡ አንድም ለራሳቸው ነው ሲሉ መጀመሪያ ራሳቸው የሚመሩትን ህዝብ ጥያቄ አጀንዳ በሚገባ ማወቅ አለባቸው ሲሉ ነው የሞገቱት የተወዳዳሪ ሸገር ሳይንስ ቤተሰቦች እለቱ መረጃ ጥንቅራችን አበቃ ስላዳመጣችሁን አመሰገንን በያላችሁበት ሰናይ ጊዜውንላችሁ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን